ሰላም ውድ ተመልካቾቼ፣ ኢምፔሪያል አካባቢ ገርጂ ኢምፔሪያል አካባቢ የሚገኘውን 4060 ማለትም በስሙ ህንፃ አቅራቢ የሚባለውን ዛሬ ጎብኝቻለሁ። በጣም የሚያምር ሆኖ ነው ያገኘሁት። ነገር ግን ሊፍት አልገባለትም። እስከ 13 እኛ ፎቅ ድረስ የሚረዝሙ ቤቶች አሉት። እስቲ አብረን እንጎብኘው። መልካም ቆይታ። ተመልካቾች 4060 የህንፃ አቅራቢ የሚባለውን ኢምፔሪያል አካባቢ የሚገኘውን ለመጎብኘት መጥቻለሁ። እስቲ ሰፈሩ እናያለን። ያንተ ነው። ተመልካቾች 4060 የህንፃ አቅራቢ የሚባለውን ኢምፔሪያል አካባቢ የሚገኘውን ለመጎብኘት መጥቻለሁ። እስቲ ሰፈሩ እናያለን።
ያንተ ነው። ውድ ተመልካቾች 40/60 የህንፃ አቅራቢ የሚባለውን ኢምፔሪያል አካባቢ የሚገኘውን ለመጎብኘት መጥቻለሁ። እስቲ ሰፈሩ እናያለን። ያንተ ነው።